سراوش الله زند تكبينت يمينوراتشو لا الله تبلوس يسرنو نجرون دينو واندي تاجر يمينور عندن غوس نبر تاديا يهنغوس باهجرو تلك يونا مسجد لما جنبات لم يفلق النجرال نغوسوم اندي سيلم تابك على تازازم يستلالفال بغنزابم هنا بغلبتم بليلام نجر بهون مانم سون داكزو تابك على تازاز يستلالفال زي مسجد لام سمون دي صافم مازازا يه مسجد تغنبتو عالقو كالتات باندوك انجن يه كستات تكستا نغسو بهلمو ملايكوش كساماي واردو يه مسجدو برلي يتزعفون يه نغسون سمات فتو بسوبو تاليم يه انديتن سيد سمسي صفو واي نغسوم كنك الفون دانكا وطا داروچو نودا مسجدو هيدو مسجدو برلي يسو سمنورن عالمنورن دي ملكتو عزازا وطا داروچو يتوالو تنادرگو تملسو የንጉሱ ስምም በቦታው መኖሩንም ነገሩት በሁለተኛ ለሊትም ራሱን ሁሉ ደግሞ አየው ከንቅልፉ እንደተነሳም በድጋሚ ወታደሮቹ ላጋቸው ወታደሮቹ ስሙ ቦታው ላይ እንዳለ ነገሩት ንጉሱም በዚህ ክስተት በጣም ይገረማል ይሄ ህልም ለሶስተኛ ጊዜ ይደገማል ከንቅልፉ እንደነቃም ያቺ በህልሙ መስጂዱ በር ላይ ስሟ የተጻፈውን ሴትዮ ስም ይዞት እሷን አፈላልገው ይዞለት እንዲመጡ ተእዛዝ አስተላለፈ يهجم سيت تغنيج ودا نغوسوم زند قربج يهجي سيت ودا نغوسو زند بقربج بسات بتام دها دكاما انديهم بفرحات يتواطش نبرج نغوسوم اندي سيل طيقات اني بسراوت مسجد لي مناكزشال علات اسوام نغوس هوي اني دها بادمي تلك يهون غسيت ني دغمو مانم انداي ردا استاستنقق سمچالو قالچو نغوسوم በአላህ ይሽሻለው ለዚህ መስጂድ ግንባታ ምን አስተዋጽኦ አድርገሻል ብሎ በድጋሚ ጠየቃት እሷም በአላህ ይሁንብኝ እዚህ መስጂድ ግንባታ ላይ አንዲት አስተዋጽኦ አላደረኩም ነገር ግን ከለታት ባንዱ ቀን መስጂዱ ግንባታ ላይ ያለ በሱ በኩል ሳልፍ አንዲት ጋሪ ተመለከትኩኝ እሷም ለመስጂዱ መስሪያ የሚያስፈልገውን ዕቃ ጭና ነበር ጋሪውን የተሸከመችው ደግሞ አህያ አለች አህያው ከፊት ለፊቷ ውሃ ተቀምጦ ነበር ነገር ግን እሱን ለመጠጣት ፈልጋ በተሸከመችው ዕቃ ክብደትና በገመዱ ማጠር ምክንያት ያንን ውሃ ማግኘት አልቻለችም ነበር አለችው እኔም ተጠጋሁና ውሃውን ለአላህ ብዬ ለአህያው አስጠጋሁላት አህያውም ጠጣች አለችው እኔም ያደረኩትን ይሄን ብቻ ነው ብላ ለንጉሱ ነገረችው ንጉሱም በመገረም ለአላህ ጥራት የተገባ ይሁን አለ አንቺ ያደረግሽው ነገር ለአላህ ብለሽ አደረግሽ እኔ ግን የሰራሁት ንጉሱ የሰራው መስጂድ የንጉሱ መስጂድ እንዲባልልኝ ነበር አላት አላህም ይሄን ስራዬን አልተቀበለልኝም ሲል ነገራት ንጉሱም በሰራው ስራ ተጸጽቶ የዛች ምስኪንና ደካማ ስምም በመስጂዱ በር ላይ እንዲጻፍ አዘዘ ለሷም ጥሩ የሆነ ነገር ዋለላት እስከ ህይወቷ ፍጻሜ ድረስም የሚበቃ የሆነንም ገንዘብ ሰጣት ሁሉም እንደኔ ያገኛል